ዛሬ በመዲናችን ውስጥ አንድ ሰው ተገልሏል። የጸረ ማፊያ ቡድን መርማሪው አላራ ኮሎምቦ ምርመራውን እየመራች እንደሆነ ተነግሯል። ክሪስታሊሶችን እየተመጣጣቀች ምንድን ነው ትፈልገች ለክሪስታሊስ? እንደሱ አይነት ብዙ ሰዎች አሉ። ፖሊሶች፣ ዳኞች፣ ፖለቲከኞችና ባለስልጣኖች። Giovanna, Rael. ፖሊሶቹ አሁንም እየተከታተሉን ያሉ። በአንድ ምሽት ሙሉ ጉባኤ መጥራረክ ትልቅቅድ ነው። ከመጀመሪያው ጀምሮ ከክሪስታሊሶች ጋር ነው። ለመጨረሻ ጊዜ ጸሎት ያደረግከው መቼ ነበር? ፈጣሪ እኔን ጸሎት የሚሰማበት ጊዜ ያለው አይመስለኝም። የንስር አይ ዘወትር ቅዳሜና እሁድ ማታ 3 ሰዓት ላይ በቃና